Ngerasaan debit sing program nih itu strong brand debu ingano senel taunat apa ingano senel pemikniat ya bayons betulayu kuangkoch ya telayu metareoch alus karena zi mekakel tukur abai pamaringnya Abawi ወይም ግዮን በግዕዝ ናይል በእንግሊዝኛ አልባህር አልዛህቅ በአረብኛ ኢተሩ ሃፒ በግብፃውያን ፒያሮ ወይም ፊያሮ በግብፅ ኮፕቲክ ኦርቶዶክሶች የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ፈለገ ሀሊብ ትለዋለች ወተትን የሚያጠጣ ማለት ነው መንጠሪያዎቹ የተለያዩበት ምክንያት ቋንቋ መለያየትና ስያሜ ሰጪዎቹ የተለያየ ባህል እምነት ስላላቸው ቢሆንም ግድቡ እኛ የኢትዮጵያውያን ነው አባይ የኛ የኢትዮጵያውያን ቅርስ ነው የሀገራችን ገባር ወንዞች መጠጥ አድርጎ የሚገዝፈው አባይ በእኛው ምድር የሚፈልቀው አባይ አባይ የሚለው ቃል ترقوامي تالاك غورف ما أبل مهونون كدان والدك فلي أسرد دادل بايلام كل أباي ميلوك اللغمو أباي مالتم يونزو تشلو أبات كم ميلو تاوني ميلو مقاجو تشلو ديلوش دغمو أتالاي كتافي لنيا يلتكما كادي ወንዝ በመሆኑ አባይ ውሸታም እያሉ ይጠሩታል ለአባይ የሚሰጡን ሁለት የተለያዩ ትርጓሜዎች ያስቀምጣሉ የትርጓሜው መለያየት ምክንያት ከወንዙ ታላላቅ ብሎም ያን ያክል ጥቅሚታ ካለመስጠት የመጣ ነው ታላቁን ያጤኑ ለአባይ ይሮጣሉ የወንዞች ሁሉ አባት አባይ ሲሎት ተጓዥነቱን ለኢትዮጵያውያን ምንም ጥቅም አለመስጠቱን የታዘቡ ደግሞ አታላይ ቀጣፊ እያሉ ይቁሱታል ቀደምት የኢትዮጵያ ነገስታት በአባይ ወንዝ ምክንያት በታችኛው የተፈሰሱ ሀገራት የበላይነታቸውን ያረጋገጡ እንደነበር ታሪክ ይናገራል ለአብነት የተወሰኑትን ለማንሳት ያህል ግብጾች አቡነ መላክ ሲዘግዩ በኢየሩሳሌም የሚኖሩ ምእመናን ሲያስጨንቁና ሲያሰቃዩ የኢትዮጵያ ንጉሶች አባይን ግድቡ እንደሚያቆርጡ ያስፈራሩ እንደነበር ድርሳናት ያስረዳሉ በሌላ በኩል በ1059ና 1066 ዓመት እንዲሁም ከ1180 እስከ 1182 ዓመተ ምህረት በካይሮ በተነሳው ረሃብ ሳቢያ የግብጽ ነገስታት ስጦታና ገጸ በረከት ለኢትዮጵያ በመላክ አባይ እንዳይገደባቸው መማጸናቸው የተክለ ጻድቅ ምኩሪያ የታሪክ ትንታኔ ያስረዳል። እንግሊዝ ቅኝ ግዛትን ለማስፋፋት አባይን ተጠቅማበታለች። በዚህም የተነሳ ኢትዮጵያ ለዘመናት የቤተ መልካች ያደረጓትን ውሎች በ1929ና በ1959 ዓመተ ምህረት የውሃ ስምምነቶች ሊፈራረሙ ችለዋል። ስምምነቱ ባያሌው የግብጽን በሌላ በኩል የሱዳንን ተጠቃሚነት የሚያረጋግጡ ሲሆን ኢትዮጵያን ግን የውሃ ባለቤትነቷን መብት የገፈፈ ነበር። ለዚህም ይመስላል በሰሞኑ መዛዛኛዋ ሱዳን ከጎናችን ይቆመችው። ከናይል ተፋሰስ ሀገራት ውስጥ ከፍተኛውን ውሃ የምታበረክተው ኢትዮጵያ ሀገራችን ናት። ሀገራችን 86 ከመቶን የውሃ መጠን የምታበረክት ሲሆን ከውሃ የምታገኘው ጥቅም ግን 1 ከመቶ ብቻ ነው። በአንጻሩ የታችኛው ናይል ተፋሰስ ሀገራት ግብጽና ሱዳን ከኢትዮጵያ የበለጠ ተጠቃሚዎች ናቸው ብቻ ሲሆን እንጀራቸውን ጋግረው አብስለው እየበሉበት ነው።
መጋቢት 24 2003 ዓመተ ምህረት በአይን ወንዝ ለመገንባት የመሰረት ድንጋይ የተጣለ ሲሆን እስከ ዛሬው ዕለት የግድቡ 71% ተሰርቶ መጠናቀቁን መንግስት ይፋ አድርጓል። ቀመሩ ይቆየንና ወደ ዋናው ጭብጥ እንሂድ። ግብጽ የሰሞኑ ግልምጫ በማንነቱ ለሚኮራው ሀበሻ፣ በአንድነታቸው ለማይደራደሩት ኢትዮጵያውያን፣ በማንነታቸው ለሚኮሩ ህዝቦች ቁጣን ከመጫር በስተቀር ድንፋታቸውን ከመጤፍ አይቆጥሩ። በሰላምና በሰላማዊ ኑሮ የሚያምነው ሀገሬ የሌሎችን ሰላም መንጠቅ አይፈልግም። በእጁ ያለውንም ሰላም ለሌሎች አሳልፎ አይሰጥም። አባይ ለኛ ወደ ሀብት የምንመነድርግበት መሰላል ነው። አባይ ለኢትዮጵያውያን የድህነታቸውን ኪሎ የሚቀንሱበት ሚዛናቸው ነው። አባይ ለባለቅኔዎች የቅኔ ጠላ ነው። አባይ ለሳሌዎች የሀሳባቸውን ጥግ የሚያሰፍሩበት ሸራ ነው። አባይ ለሙዚቀኞች የቅላጼያቸው ቃና ነው። አባይ ለሊቃውንቱ የዝማሚያቸው ስልት ነው። አባይ ለመሪዎቻችን አንድ ማድረጊያ ዘዴያቸው ነው። እንዲህ ነው ግብሩ። አባይ ለአባቶቻችን የእርጅናቸው ምርኩዝ፣ ለእናቶች የሚያሰፉት እንጀራ፣ ለሕፃናት የህው መቁጠሪያ ቀለም፣ ለወጣቶች ነገን የሚያዩበት የስልጣኔ መንገድ። አባይ ለእኛ ሀገር በቀለሙ ፍጹም የዴሞክራሲ ራት መገንቢያ ስልት፣ በፈጣን የኢኮኖሚ እድገት ኢትዮጵያን በዓለም አቀፍ መድረክ የሚያቆለጳጵሳት፣ ትላንት የምትታወቅበትን ረሃብና ጦርነት የሚደመስስ ባለቃል ኪዳን ውል ነው። አባይ ለኛ የአባይ ውሃ ከወራጅነቱ ተገቶ ሀገር የሚጠቅም እንዲሆን እርግማኑ እንዲነሳለት ማድረግ የዚህ ትውልድ የአርበኝነት ተጋድሎ ነው። የመንግስት የሰሞኑ አቋም ወደ ታላቅ ስኬት የሚያደርሰን መንገድ የከፈተልን ያልሸነፍ ባይነት ወኔያ ምጥ የወለደ የጭንቅ ማዕዘን ነው። ዛሬ ዓለም አቀፍ ማህበረሰብ ኢትዮጵያን ወደ ፈለገበት አቅጣጫ የሚጠመዘዝበት ዘመን አይደለም። በነጻነት ለነጻነት የእኩል ተጠቃሚነት የሚዘመርበት የመጨረሻው ትውልድ ዘመን ነው። የለውጡ ጊዜ ከተወለደበት ዕለት አንስቶ እንደ ሀገር በውስጣችን የፈጠርነው ጥንካሬ የላላ ይመስላል። ይህ ደግሞ ዋጋ ያስከፍላል። እኛ ስሙሙ ስንሆን ወዳጆቻችንን ማፍራት እንችላለን። ከዓለም ነባራዊ ሁኔታ መርዳት እንደሚቻለው ተጽዕኖ ማሳደር የሚያችልን ሀገር መወዳጀት የሚፈልግ ሀገር የለም፣ አይኖርም። ባለፉት 2 ዓመታት ሀገራችን ባስመዘገበቻቸው ፖለቲካዊና ኢኮኖሚያዊ ድሎች በምዕራቡም ይሁን በምስራቁ ጎራ ተፈላጊ ሆናለች። ይህን ተፈላጊነት ያመጣው ደግሞ የኛ መስማማት እንደሆነ እሙን ነው። ነገም በአባይ ጉዳይ አንድ በመሆን ተፈላጊነታችንን ከእንቁ በላይ ከፍ ማድረግ እንችላለን። ኢትዮጵያ ድህነቷን ለመክላት ከሚያስችላት አንዱ የሆነው የአባይ ግድብ እዚህ ደረጃ መድረሱን ተከትሎ ግብጽ መጠነ ሰፊ ድፍረት የግድቡ ስራ ለማስተጓገል በጽናት እየሰራች እንደሆነ የሚያሳየው የ8 ዓመታት ተንኮሏ ዛሬ ጥቂት ብሮኖችን በጡንቻዋ ጥምዝዛ እንዲሁም በነዋይ አስቆምጅታ ከጎኗ ማሰለፍ መቻሏ የአደባባይ ሀቅ ቢሆንም የያዘችው መንገድ ግን ሀቅ አይደለም። ይህ ጉዳይ አውሮፓውያን አፍሪካን በቅኝ ግዛት ለመቀራመት ከዘየዱት ዘዴ ተለይቶ አይታይም። የአሜሪካ ጣልቃ ገብነትን ይህ የፍትህ ማግኘትና ያለማግኘት ጉዳይ መሆኑን በአደባባይ መግለጽ ያስፈልጋል። ለዚህም ግድቡ የኔ ነው፣ አባይ የኛ ነው የሚል ጽኑ አቋም እንደ ግል፣ እንደ ቤተሰብ፣ እንደ ቤተ ዘመድ፣ እንደ ሃይማኖት፣ እንደ ሀገር መያዝ ያስፈልጋል። አሁን ግድቡ የኛ ነው ስንል በእውነት፣ አባይ የኛ ነው ስንል በምክንያት። ቸርን ሰንብት።